በብሪቲሽ ካውንስል ኢትዮጵያ ምክትል ካንትሪ ዳይሬክተር ነኝ። ብሪቲሽ ካውንስል የእንግሊዝ ድርጅት ሲሆን በዋናነት የሚሰራው በማህበረሰብ ውስጥ አካታችና የኢኮኖሚ እድገት ያላቸው ሀገሮችን ከመደገፍ አንጻር የሚሰራ ድርጅት ነው። ይህንን ስንሰራ በእንግሊዝና በዓለም አቀፍ ያሉ ሌሎች ሀገሮች ያለውን ግንኙነት በማጠናከር በሁለቱ ሀገሮች ውስጥ ያለውን ጠንካራ ጎኖች አንድ ላይ በማምጣት የተሻለ ለውጥ ለማምጣት እንሰራለን። ይህን የምንሰራባቸው ተቋማት በዋናነት በመንግስት ተቋማት ጋር፣ ከሲቪል ማህበራት ጋር እንዲሁም የተለያየ የንግድ ስራ ላይ የሚሳተፉ ድርጅቶችና ግለሰቦች ጋር እንሰራለን። እነዚህን ስንሰራ ትምህርት ላይ፣ የማህበረሰብ ግንባታ ላይ እንዲሁም የተለያዩ የባህል ልውውጥን ከመደገፍ አንጻር እንሰራለን።